Adamachin Asgarami Mistrawin Botauchim. Salam, tenes the link brought in Nakabrani YouTube channel with Saboch, who letting out your YouTube channel like Ganga Lachum, Takataon video code the Dachutanum, Takata little chimmersel video chindider swatchum, YouTube channel in subscribe other gachum, in a video like Madrug at Zangum, Hasab Astito Chachunum, comment lay Askamatum, Wadazario programming Alaf Queen, Zatang Asgarami, Mr. Rawin, Safrauchum. ለመዝናናት ዓለም ታሪካዊና ሃይማኖታዊ መስህቦችን ለመመልከት ጉዞችን ማድረግ የብዙዎች ምርጫ ቢሆንም በተደጋጋሚ ሄደን ያየናቸው ነገር ግን ምክንያታቸውን ቀርቶ ሌላው ጊዜ ደግሞ መኖራቸውንም ጭምር ላናያቸውና ላናስተውላቸው የምንችል ስፍራዎች ጥቂት የሚባሉ አይደሉም ዓለማችን ላይ ታዲያ ብዙዎች ሊያውቋቸው የሚገቡ የሚችሉና ነገር ግን ሚስጥራዊ በመሆናቸው ሳያዋቸውና ሳያስተውሏቸው የሚቀሩ በርካታ ስፍራዎች አሉ በዚህም ፕሮግራሜ የማስቃኛችሁ ልብ ያልተባሉ ሚስጥራዊ የሆኑ ስፍራዎችን ነው እነሆ አብረን እንከታተለው ዘጠነኛም ትራክ 61 በአሜሪካ ታዋቂና ብዙ ሰው ይታደምበታል ተብለው ከመጣመኑ ከጥንትስ ካሁንም ድረስ ዘመናቸውን ጠብቀው ዘመናዊ ከሆኑ ሆቴሎች መካከል በኒውዮርክ የሚገኘው ዋልዶርፍ አስቶሪያ ሆቴል አንዱ ነው ሆቴሉም ከፕሬዝዳንት ሁቨር እስከ ፕሬዝዳንት ጆ ባይደን የአሜሪካ ፕሬዝዳንቶችን የሚያስተናግድ ሲሆን ልብ ያልተባለለት እውነት ግን በስሩ የሚያልፍ ግዙፍና ረጅም ሚስጥራዊ የባቡር ሐዲድ መኖሩ ነው ሐዲዱ ፕሬዝዳንት ፍራንክሊን ሩዝቬልት ከቤተ መንግስት በመውጣት ወደ ልጅነት መንደራቸው ሃይድ ፓርክ ለመሄድ የሚያስችላቸው ሲሆን በተለይም ደግሞ ለርሳቸው አስጊ በነበረው ሁለተኛው ዓለም ጦርነት ወቅትም በባቡር ሐዲድ ላይ መጓዝ በሚችለው መኪናቸው በመንቀሳቀስ ወደ ልጅነታቸው ስፍራ መለስ ብለው ከተዝናኑ በኋላ በተዘጋጀው ሊፍት ወደ ሆቴሉ መግባት ካላሰኛቸው ደግሞ ወደ ቤተ መንግስት መመለስ ያዝናናቸው ነበር እንኳን ታዲያ ይህ ሚስጥራዊ መንገድ አሁን ላይ ሁሉም የሚያውቀውና ከጆን ኤፍ ኬኔዲ አየር መንገድ በቅርብ ርቀት እንደሚገኝ የተደረሰበት ሲሆን ከዚህ ቀደም ፍጥነቶችንና ሚስጥራዊ ስራዎችን የሀገሪቱ መንግስት ይደብቅበት እንደነበር አሁንም ድረስ ለአሜሪካውያኑ ሚስጥር የሆኑ ጉዳዮችም በዚህ ሆቴል ስር ስለመኖራቸው እየተገለጸ ይገኛል ስምንተኛ የዳቪንቺ ሐውልት በጣሊያኗ ሮም ሊዮናርዶ ዳቪንቺ አየር መንገድ አቅራቢያ የሚገኘውና 60 ጫማ ናስ የፈጀው የድንቁ ሳሊ ሊዮናርዶ ዳቪንቺ ሐውልት በተለይም የጥበብ ስራዎቹና አስገራሚ እውነታዎቹን ለመመልከት የሚመጡ ታዳሚያምን እንኳን ደህና መጣችሁ ያህል የሚጋብዝ ሲሆን በዚህ ሐውልት ግማሽ ክፍል ላይ ግን የተቀመጠ ሚስጥር መኖሩን ሐውልቱ ከተገነባበት ከ1960 ዓመተ ምህረት አንስቶ እድሳት እስከተደረገለት 2006 ድረስ ያወቀም የሰማም የነቃም አልነበረም በዚህ የዳቪንቺ ሐውልት ግማሽ ክፍል ላይ የሚከፈትና የሚዘጋ ቦታ ሲኖረው በዚህ ቦታ ውስጥም አከባቢውን ታሪክን የያዘ የላቲን ጽሑፍና ሌላኛውንም ወረቀት ደግሞ ሀገሪቱም ለእይታ ክፍት ከሆነችበት ጊዜ አንስቶ ወደ ስፍራው ያቀኑ ጎብኚዎችን ስም ዝርዝር ይዟል የስም ዝርዝሩ እንዴትና በምን መንገድ ወደዚህ ወረቀት ማስገባት እንደተቻለም ይሁን ማን እንዳደረገው የሚታወቅ ነገር ባይኖርም ቦታው ግን ለዘመናት ሚስጥራዊ ሆኖ ከቆየ በኋላ በእድሳት ምክንያት ሊገኝ ችሏል። ሰባተኛ የሰይጣን ዋሻ በኒውዮርክና ኦንታሪዮ መካከል ባሉት ፏፏቴዎች አካባቢ የሚገኘው የኒያጋራ የሰይጣን ዋሻ ስለመኖሩ የማያውቁ በስፍራው ግን የፏፏቴዎቹን ውበት ለመቃኘት የመጡ ሰዎች ብዙ ሲሆኑ ዋሻው ውስጥ የሰይጣን መንፈስ ታስሮ እንዳለና ነገር ግን ወደ ውስጥ መግባት የሚችሉት ተዋግተው እንደሚያሸንፉት ያመኑት ብቻ እንደሆኑ ይነገርለታል በተለይም የሰነካ ህዝቦች ከእንግሊዛውያን ጋር ባደረጉት ጦርነት ማሸነፋቸውን ተከትሎ እንግሊዛውያኑ ዋሻውን አልፈው እንዳይመጡ መገደባቸውን ተከትሎ አሁንም ድረስ በዋሻው ለማለፍ የመዋጋት አቅም እንደሚጠይቅ ነዋሪዎች ያምናሉ ይህም ብቻ ሳይሆን ከዚህ አካባቢ አንድም ድንጋይ ይዞ መሄድ መጥፎ ድል እንደሚያስከትልም ያስጠነቅቃሉ በዚህም ዛሬ ድረስ ቦታው ሚስጥራዊነቱን እንደጠበቀና ማንም ሊያየው የደፈረ አጥቶ ዛሬም ድረስ በቦታው አለ
ስድስተኛም ክለብ 33 ዲዝኒላንድ በርግጥም ህፃናት የሚመኙት የመዝናኛ ስፍራና መጫወቻቸው እንደሆነ የሚታወቅ ነው። ታዲያም በዚህ ስፍራ የአልኮል ጠብታ እንኳን ማግኘት የማይቻል ሲሆን በአካባቢው ልጆቻቸውን ለማዝናናት መጥተው እነሱም መዝናናት የፈለጉ ወላጆች ግን አቅማቸውን ፈተሽ ፈተሽ አርገው ወደ ስውሩና ሚስጥራዊው ክለብ 33 ጎራ ማለት ይችላሉ። በዚህ ከውጪ ሲታይ በህፃናት ጌጣጌጥ ያሸበረቀውና ውስጡ ሲገባ ግን ለማመን የሚከብድ ግዙፍና ቅንጡ ክለብ የሆነ ስፍራ ለማግኘት አባል መሆን የግድ የሚያስፈልግ ሲሆን ለዚህም ከ25 እስከ 100 ሺህ ዶላር ድረስ ክፍያ ይጠየቅበታል። በየአመቱም አንድ ሰው አባል ከሆነ ከ12 እስከ 13 ሺህ ዶላር ክፍያ የሚጠይቅ ሲሆን ካለው እጅግ አስገራሚ እይታና ድብቅነትም አንጻር በክለቡ ቦታ ያሲያዙ ሰዎች ቁጥር ገደብ እንደሌለውና አንድ ሰው በክለቡ ቦታ ሲዞ ለመዝናናት አመታትን ወረፋ ለመጠበቅ እንደሚገደድ ተሰምቷል። አምስተኛ የአብርሃም ሊንከን አንገት ስር ያለው ስውር ክፍል በአሜሪካ እጅግ ታዋቂ ከሆኑ ስፍራዎች መካከል አንዱ የዋሽሞር ተራራ ሲሆን በተራራው ላይ ደግሞ ጆርጅ ዋሽንግተን፣ ቶማስ ጄፈርሰን፣ ሩዝቬልትና አብርሃም ሊንከን የፊት ምስል የተቀረጸበት ሲሆን በዚህ ተራራ ለጉብኝት የሚመጡ ሰዎች የማይመለከቱት እውነት ግን ከአብርሃም ሊንከን የፊት ቅርጽ በስተጀርባ የተገነባውን የሪከርድ ማስቀመጫ ሚስጥራዊ ክፍል ነው። ይህም ሚስጥራዊ ክፍል ውስጥ በአሜሪካ ታሪክ ዋነኛና ወሳኝ የሚባሉ ፋይሎች የሚገኙበትና የሚቀመጡበት ስውር ክፍል ሲሆን ፋይሎቹም ለአሜሪካ ወሳኝ እንደሆኑ ይነገራል። ይህም ሐውልቶቹን የሚጎበኝ ማንኛውም ሰው ይህንን ሚስጥራዊና ስውር ክፍል እንዲያየው ቀርቶም እንዲያውቀውም አይገለጽለትም። አራተኛም 103ኛው ፎቅም ኢምፓየር ስቴት ህንፃ ምንም እንኳን በአሜሪካውያን በተለይም በኒውዮርክ በሚኖሩ ሰዎች በብዛት የሚታወቅ ቢሆንም በህንፃው 103ኛ ፎቅ ላይ ያለውን ሚስጥራዊ እውነት ግን የሚያውቁና ማወቅም የሚችሉት ጥቂትና የተመረጡ ሰዎች ብቻ ስለመሆናቸው ይሰማል። በዚህ ወለል ላይ በልዩ አሳንሰር በመግባት የሚዝናኑት ታዋቂ ሰዎችና የተወሰኑ የተመረጡ የክብር እንግዶች ብቻ ሲሆኑ አጠቃላይ ሆቴሉ ካለው አገልግሎትና መልክ እጅግ የተለየ ውበትና መስተንግዶ በዚህ ማንም በማያየውና ከዓለማችንም ከፍ ብሎ ድብቅ ከሆነው ወለል ላይ እንደሚሰጥ በተለይም በ2013 ወደዚህ ወለል በአንድ አጋጣሚ በመግባት የተዝናናችው ሙዚቀኛዋ ቴለር ምስክር ነችም። ሶስተኛም ድብቁም ፖሊስ ጣቢያ በብሪታንያ የሚገኘው ይህ የደረሰበት ካልሆነ ፈጽሞ የማይለየው ፖሊስ ጣቢያ ሁለት እስረኞችና አንድ ፖሊስ መያዝ የሚችል ሲሆን በአደባባይ ጥግ በመሆን ወንጀለኞች የማይጠብቁት ሁኔታን ለማደን እጅግ አመቺ እንደሆነ ተነግሯል። በዚህ ትንሽ የሆነ ሚስጥራዊ ፖሊስ ጣቢያ አናት ላይ ልክ እንደ ፖሊስ መኪኖች ሁሉ ምልክት የሚሰጥ መብራት የተገጠመ ሲሆን አደጋም አስቸጋሪ ሁኔታ ወይም ከበድ ያለ ወንጀለኛ ሲገኝ በአካባቢው ያሉ ሌሎችም ፖሊሶችም ለእርዳታ ለመጥራት የሚያስችል ተደርጎ ተሰርቷል። በዚህ ጠባብ በሆነ ፖሊስ ጣቢያ የስልክ መስመር የተዘረጋ ሲሆን ወዲያውኑ ወደ ዋና ዋና ፖሊስ ጣቢያዎችም በፍጥነት ለመደወል እንዲቻል ታስቦ መሰራቱም ይነገርለታል። አሁን ላይ ይህ የሁለት ሰው ማቆያና ትንሽ ፖሊስ ጣቢያ በስራ ላይ እንዳይውል ከፍተኛ ተቃውሞ የገጠመው ሲሆን እንደ ማረፊያ ቤት ጥቅም ላይ እንዳይውልም ክልከላ ተጥሎበታል። በርካቶች ቦታውን ለማየት ቢመኙም ቦታው ሚስጥራዊ ነው በመባሉና ፖሊስም በእጄ በማለቱ ገብተው ለማየት እንደተመኙ የቀሩ ብዙ ናቸው። ሁለተኛ የኤፍል ታወር ሚስጥራዊ አፓርታማ ብዙዎች በሕይወት ዘመናቸው አንዴ እንኳን ለማየት የሚመኙት ይህ የፈረንሳዩ ውድ ሀብትና የዋና ከተማዋ ፓሪስ ደግሞ መገለጫ የሆነው የኤፍል ታወር ከጎብኚዎች ብዛትም የተጨናነቀና በዘራፊዎችም ምክንያት ለቀናት እስከ መዘጋት የደረሰ ዝነኛ ታወር ስፍራ እንደሆነ የሚታወቅ ነው። ታዲያም የዚህ ውብ ስራ ባለቤት የሆነው ኤፍል ከሴት ልጁና ከቶማስ ኤዲሰን ውጪ ሌሎችም ሰዎች በውድ ገንዘብ አይተውት ብቻ እንዲወጡ የሚፈቀድላቸውና ሁለቱ የእሱ ልዩ ሰዎች ግን እንዲዝናኑበት ቤት ለእንግዳ የሚልበት ውብ የሆነ ሚስጥራዊ አፓርትመንት በሐውልቱ ላይ እንደሚገኝ ግን የሚያውቁት
ጥቂቶች ብቻ ናቸው። እዚህ አስገራሚ ሚስጥራዊ ህንጻ ላይ በመውጣት የፓሪስን ልዩ ውበት መመልከት ብቻም ሳይሆን አፓርትመንቱንም አይቶ መውጣት የሚቻል ሲሆን ለአጭር ቅስበት በርካታ ገንዘብ መክፈል የግድ ነው። በብዙ ገንዘብ የማይገኘውን በዚህ አፓርታማ ላይ የመዝናናት እድሉን ግን ሁለቱ ሰዎች ብቻ ከመድራችን ማግኘት ችለዋል። ሌላው ሚስጥራዊ ነው ተብሏል። አንደኛም በአሜሪካ በሚገኘው የነጻነት ሐውልት ውስጥ ያለው ሚስጥራዊ ቦታ። ይህንን ሐውልት አሜሪካ ስትነሳ ዓለም የሚያውቀው ቢሆንም በሐውልቱ ላይ ያለው ግዙፍ መብራት ግን ካለው ድምቀት ባሻገር በመብራቱ ውስጥ ሚስጥራዊ ክፍል እንዳለ ይገለጻል። በዚህ ሐውልት እጅ ላይ ያለው መብራት ውስጠኛ ክፍል በደረጃዎች የተሞላ በመሆኑ ጎብኚዎች ወደ ላይ በመውጣት መዝናናት ይችሉ የነበረ ቢሆንም አንድ ሰሞን ግን የጀርመን ሰላዮች በአከባቢው ጥቃት ማድረሳቸውን ተከትሎ ሐውልቱ ላይ የሚደቀነውን አደጋ ብሎም ጎብኚዎች ላይ የሚፈጠረውን ጉዳት በማሰብ ለህዝብ ቦታው ክልክል እንዲሆንና ሚስጥራዊ እንዲሆን ተደርጓል። ነገር ግን አሁንም ድረስ ሐውልቱን በመጠገንና በማስዋብ ስራ ላይ የተሰማሩ ሰዎች መብራቱን ለመጠገንና ለማጽናት በየጊዜው ወደዚህ ሚስጥራዊ ክፍል እንደሚወጡና እንደሚወርዱ ይነገራል። ቁርአን አድማጭና ተመልካቾቼ በመላው ዓለም የምትገኙ ሁሉም እንደምለው ዓለማችን ላይ የሚታይ የሚነገር የሚዳሰስ ብዙ ነው። ካሉት ብዙዎቹ መካከል በዚህ በ11 ደቂቃ ፕሮግራም እንዲህ የተወሰኑትን አስቃኛችሁ። ስለተከታተላችሁ እጅግ አድርጌ አመሰግንኩ። ከተወሰኑ ሰዓታት በኋላ በሌላ አዲስና አስገራሚ ግርምት እስከምንገናኝ በእያለንበት ያለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።